አመሰግናለሁ አዳነች እንደምን ውለሻል ተመልካቾችስ እንዴት ውላችኋል ዛሬ እንግዲህ በፋና ቴሌቪዥን በፋና ዜና የቀጥታ ዘገባ ከአንጋፋው የኢትዮጵያ ፖስታ አገልግሎት ድርጅት በመሆን ያገልግሎት አሰጣጡን ልንቃኝ ነው የወደድነው የተቋም እንግዲህ ከ1900 ጀምሮ የተለያዩ የፖስታ አገልግሎቶችን ለኢትዮጵያውያን ብሎም ለመላው ዓለም ሲሰጥ ቆይቷል በዚህ የዘመናት ሂደት ውስጥ እንግዲህ ምን አይነት ሂደቶችን አልፏል የሚለውን የተለያዩ መረጃዎችን ሳጠናቅር ነበር በተለይ በአንድ ወቅት የተቋም ከነበረበት ኪሳራ ለደንበኞች ለሰራተኞቹ ደሞዝ መክፈል ያቃተበት ድረስ የደረሰ ተቋም ነው አሁን ላይ ባለፉት 3 አመታት በርካታ ማሻሻያዎችን አድርጓል ተቋሙ እንዳንጋፋነቱ እንግዲህ በዚህ ደረጃ ላይ መገኘቱ ዛሬ ላይ ይበል የሚያሰኝ ነው የዓለም አቀፍ የፖስታ ህብረትም አባል ሆኖ ነው እንግዲህ ይሄንን አገልግሎት እየሰጠ የቆየው ዛሬም ላይ በዛው ህብረቱ በሚሰጠው የተለያዩ ዓለም አቀፍ አገልግሎቶችን መሰረት በማድረግ የተለያዩ ማሻሻያዎችን አድርጎ ዛሬ ላይ እያንሰራራ እንዲሁም ደግሞ በአለም ላይ ያሉ ከተባሉ የፖስታ አገልግሎትን በጥራት ተደራሽ ከሚያደርጉ ሀገራት መካከል ተጠቃሽ መሆን የቻለው ተቋሙ ዛሬ ላይ በአለም ላይ ካሉ በዚህ ህብረቱ ስር ካሉ ከ120 በላይ ሀገራት 6ኛ ደረጃ ላይ የሚገኝ ከአፍሪካ 2ኛ ደረጃ ላይ ተቀምጦ ይገኛል ይህ ምን መሰረት አድርጎ ምን መሻሻያዎችን በማድረግ ነው የሚለውን እዚህ ስቃይ ነበር በተለይ አሁንም ሰዓት በዚህ የምሳ ሰዓት ላይ እንግዲህ በርካታ ተቋማት ዝግ እንደሆኑ ይታወቃል ይህ ተቋም ግን ለደንበኞቹ አገልግሎት እየሰጠ ነው የሚገኘው አሁን ነው የሚገኘው የጥቅል አገልግሎት የሚባለውን ደንበኞች ወደ ሌላ ቦታ ላይ አገልግሎት የሚልኩበት ማዕከል ውስጥ ነው እንዲሁም ደግሞ የተለያዩ ፖስታ ዶክመንቶችን የተለያየ ጽሁፍ መረጃዎችን ወደ ፈለጉት ቦታ ላይ ደንበኞች የሚልኩበት ቦታ ነው አሁን በዚህ ሰዓት ላይ በጣም ፈጣን የሆነ አገልግሎት እየተሰጠ ነው እንዲሁም ደግሞ በአግባቡ ደንበኞች እየተስተናገዱ ነው የሚገኙት ዘመን አመጣሹ ቴክኖሎጂ ይህንን የፖስታ አገልግሎት አሰጣጥ ስርዓትን አልፈተነውም ወይ የሚል ጥያቄዎችን ለተለያዩ የክፍል የስራ ኃላፊዎች አቅርቤ ነበር ይልቁኑ ይህ ዘመን አመጣሽ ቴክኖሎጂ ለተቋሙ እድልን ይዞ መምጣቱን ነው የነገሩን ከዚህ ጋር ተያይዞ በርካታ የአሰራር ለውጦችን አድርጓል ኢትዮ ፖስት የኤሌክትሮኒክስ ንግድ ስርዓትን የኦንላይን ንግድ ስርዓትን እንዲሁም ደግሞ የሚላኩ ቃዎችን ባለው አሁን በተፈጠሩ ቴክኖሎጂዎችን በመጠቀም ክትትል በማድረግ ደንበኞችን ይበልጥ እርካታችን የሚያሳድግ እንዲሁም ደግሞ በአለም አቀፍ ደረጃ ላይ ተጠሪ የሆነ ተቋም እንዲሆን ያደረገው መሆኑን ነው የተገለጸልኝ ካሰባሰብኩት መረጃ በዋናነት እንደተመለከትኩት አንድ እንደ ምሳሌ ያየሁት የቴክኖሎጂ አገልግሎት አሰጣጥ ስርዓት ነው ይህ ደንበኞች ቃ ሲልኩ ከላኩ ጀምሮ እስከ ቃው መዳረሻ ድረስ የሚሄድና በተለይ ደግሞ ኮዶች ናቸው ለቃ ለሚላከው ቃ የሚሰጥ ኮድ ነው በዚህ ኮድ መሰረት ደንበኛው ቃውን ሲልክ ያ ኮድ ይሰጣዋል ኮዱን ለተላከለሰው ሊሰጥ ይችላል ራሱ ቤቱ ቁጭ ብሎ ባለው የስማርት ስልክ ወይም ደግሞ ማንኛውም ቴክኖሎጂ ላይ ቃው የደረሰ የሚለውን ኢንተርኔትን በመጠቀም አገልግሎት የሚያገኝበት ሲስተም ነው ይሄንን ምን ያህል ነው የሚያስከደው የሚለውን እንዲሁ ስመለከት ነበር አንድ ቃኔ አሁን ከዚህ ሆኜ ብልክ ወደ አሜሪካን ሀገር የዛ የቃ ኮድ ይሰጠኛል ያንን በመከተል እቃው ከዚህ ከላኩበት ማዕከል ተነስቶ አየር መንገድ ሲደርስ እዛ ጉምሩክ የተለያዩ ማጣራቶች ተደርጎ ከዛ ደግሞ ወደ ኢትዮጵያ አየር መንገድ ካርጎ ውስጥ ሲገባ ድረስ ያሉት መረጃዎች እኔ መከታተል እችላለሁ ከዛ በኋላም ደግሞ በኢትዮጵያ አየር መንገድ ተጓጉዞ ወዳረሻ ላይ ሲደርስና እዛ ያለ ማዕከል ሲረከበው እንዲሁም ደግሞ የላኩለት ሰው ሲቀበል የሚያስችል የሚያሳየኝ የኮድ ነው ይሄ እንግዲህ ማንንም ሰው የዚህ አገልግሎት ተጠቃሚ መሆን የሚያስችል ነው በዚህ መሰረት በነገራችን ላይ ዓለም አቀፍ የፖስታ ህብረቱም ክትትል የሚያደርግበትና መለኪያ ወይም ደግሞ መስፈርት የሚሰጥ ነው ለየሀገራቱ ይሄንን የቴክኖሎጂ ስርዓት ተመልክቻለሁ ከዚህ ባለፈ አሁን ላይ ይህ ተቋም ለሀገርም እንዲሁም ደግሞ እንደ ድርጅትም ትልቅ የሚባል ስራ እየሰራ ነው የሚገኘው በተለይ ቻይና ሀገር ካሉ የንግድ ተቋማት ጋር አምራች ድርጅቶች ጋር በመተባበር በኢኮሜርስ የተለያዩ ቃዎችን ወደ ኢትዮጵያ በማስመጣት በቦሌ ዓለም አቀፍ አየር ማረፊያ ባለው መጋዘን ውስጥ በማስቀመጥ ወደ ተለያዩ የአፍሪካ ሀገራት ቃዎችን የሚልክበት ሌላኛው አዲስ የፈጠረው የአሰራር ስርዓት ነው የኦንላይን ግብይት አለው ተቋሙ በተለያዩ በዚህ በዋናው መስሪያ ቤት እንዲሁም ደግሞ በመላ ሀገሪቱ ባሉ ቅርንጫፍ መስሪያ ቤቶቹ የተለያዩ ቃዎችን ሊያስቀምጥ ይችላል ቴምብር ሊሆን ይችላል የተለያዩ የስጦታ ቃዎች ሊሆን ይችላሉ በተለይ በሀገር ውስጥ የሚመረቱ የቆዳ ውጤቶችና ሌሎች ቃዎችን በማስቀመጥ ደንበኞች ያን መግዛት ሲፈልጉ በኦንላይን ግብይት የሚፈጥርበት የሚሰጥበት ነው በዚህ
ተለያዩ የኢኮሜርስ የኢፔመንት አገልግሎት በመጠቀም ደንበኞች ክፍያን በመፈጸም እቃዎቻቸውን ካሉበት ቅርንጫፍ ሄደው መረከብ የሚችሉበት ነው። ሶስተኛው ለኢንተርፕራይዞች በተለይ አሁን ላይ ኢትዮጵያም አበክራ የምትሰራበት ነው። በመካከለኛና አነስተኛ አምራቾች ላይ ለነሱ የገበያ ስስር የሚፈጥርበት ከዓለም ባንክ ጋር በመተባበር የሚሰራው ስራ ነው። ይህ ኢንተርፕራይዞችን ወይም ደግሞ ለኢንተርፕራይዞች ትልቅ የገበያ ስስር የሚፈጥርበት ስነ ስርዓቱ ነው። እንግዲህ በሂደት ላይ ቢገኝም ነገር ግን በዚህ ደረጃ ላይ ያሉ አምራቾችን በሀገር ውስጥም ሆነ በዓለም አቀፍ ገበያ ላይ እድልን በመፍጠር ለነሱ ትልቅ የገበያ እድልን የሚፈጥር ስርዓት መሆኑን ተመልክቻለሁ። ይህን ከዛ ባለፈ እጅግ የተቀላጠፈ ስርዓት የአገልግሎት ስርዓት ነው እየሰጠ የሚገኘው። የኢትዮጵያ ፖስታ አገልግሎት ድርጅት አሁን ላይ በዚህ ደረጃ የማሻሻያ ስራዎችን እየሰራ ቢገኝም ቴክኖሎጂን በመጠቀም ደግሞ ከዚህ የላቀ አገልግሎት ሊሰጥ ዝግጁ መሆኑን በየዕለቱ አዳዲስ አሰራሮችን የሚደድፍ ተቋም መሆኑን እንዲሁ ካገኘሁት መረጃ መመልከች ያለሁኝ። አዳነች፣ ብዙ ሰዓት ሲነሰርኩኝ መሰለኝ መረጃዬን በዚሁ ልቃኝ። መልካም። ቆንጂት ዘውዴ ከኢትዮጵያ ፖስታ አገልግሎት በቀጥታ ላድረሽን መረጃ አመሰግናለሁ። መልካም ቀን ይሁንልሽ።